ሰላም ቃና ዜና ቅምሻ ነው ቃላ ባህሉ ነኝ የለቱ ዋና እና ዜናዎች የኦሮሞ ዲሞክራሲያዊ ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ አባላቱን በመብረጥ ጉባኤውን አጠናቀቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በሊቀመንበርና ምክትል ሊቀመንበርነት ቦታቸው እንዲቀጥሉ ትላንት የስያሜ ለውጥ ያደረገው ፓርቲ ወስኗል። ከሁለቱ በተጨማሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የፌደራል ጠቅላይ አቃቤ ሕግ የሆኑት ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ አቶ አዲሱ አረጋ፣ አቶ ሽመልስ አብዲሳ፣ አቶ ፍቃዱ ተሰማና አቶ አለሙ ስሜ የኦዴፓና የኢህአዴግ ስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። ኦዴፓ ለማዕከላዊ ኮሚቴው 55 አባላትን የመረጠ ሲሆን ከነዚህ ውስጥ በመክተል ከንቲባነት አዲስ አበባን የሚያስተዳድሩት አቶ ታከለ ኡማ፣ ወይዘሮ ጣይባ ሐሰን፣ አቶ ታዬ ደንዳና ዶክተር ግርማ አመንቴ ይገኙበታል። በጉባኤው መጠናቀቂያ ላይ ዶክተር አብይ አህመድ የፓርቲው አመራር ከሆኑት 80%ን በአዲስ መተካት መቻሉን የገለጹ ሲሆን ወጣቱን ለትግል ብቻ ሳይሆን የአመራር ብቃቱን እንዲያሳይም እድል መሰጠት እንደሚገባ መናገራቸውን ይዘግባል። የኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር ከዓለም አቀፉ የአቶሚክ ኃይል ኤጀንሲ ጋር ለ5 ዓመት የሚቆይ የመርሃ ግብር መዋቅር ስምምነት ተፈራረመ። ትናንት በቪየና አውስትሪያ በተደረገው የፊርማ ስነ ስርዓት የሳይንስና ቴክኖሎጂ ሚኒስትር ዴታ ዶክተር ሹመቴ ግዛው ከኤጀንሲው ምክትል ዳይሬክተር ጋር ለ5 ፕሮጀክቶች የሚሰጥ ድጋፍ ላይ ተስማምተዋል። የሚደረገው ድጋፍ የኒውክሌር ቴክኖሎጂን ለመተግበር የሚረዱ እንደ የሰው ኃይል አቅም ግንባታ፣ መሰረተ ልማት፣ ህጋዊና ተቋማዊ ልማት ላይ እንደሚውል ድርጅቱ ባወጣው መግለጫ ተካቷል። ስምምነቱ ለቀጣይ 5 ዓመታት የገንዘብና የቴክኒክ ድጋፉን እንደሚያጠቃልል የሳይንስና ቴክኖሎጂ ሚኒስትር በድረገጹ ገልጿል። በቡራዩና አካባቢው በተከሰተው ግጭት የተጠረጠሩ ከ100 በላይ ሰዎች ትናንትናና ዛሬ ፍርድ ቤት መቅረባቸውን የቡራዩ ከተማ ፖሊስ መምሪያ ገለጸ። ተጠርጣሪዎቹ በተፈጠረው ግጭት በግድያ፣ ዝርፊያ፣ በብሔር ግጭትና በመሳሪያ ቅሚያ ተጠርጥረው ነው ፍርድ ቤት የቀረቡት። የቡራዩ ፖሊስ መምሪያ የምርመራ ሂደት አስተባባሪ ኮማንደር በቃናሚ ደክሳ በተከሰተው ግጭት 394 ተጠርጣሪዎች በፖሊስ ቁጥጥር ስር እንደዋሉና ከ100 በላይ የሚሆኑት ፍርድ ቤት ቀርበው ጉዳያቸው መታየት መጀመሩን ለኢዜአ ተናግረዋል። የተጠርጣሪዎቹ የወንጀል ማስረጃ ለማጠናከር ከፌደራል ፖሊስ፣ ከክልል ፖሊስና ከፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተውጣጡ የጸጥታ አካላት ጋር እየሰራ መሆኑንም ገልጿል። በቀረቡት ተጠርጣሪዎች ላይ ለተጨማሪ ምርመራ 14 ቀን የተጠየቀ ሲሆን ፍርድ ቤቱም እንደፈቀደ ኮማንደር በቃና ተናግረዋል። ፍርድ ቤቱ የተጠርጣሪዎቹን ጉዳይ ለማየት ከመደበኛ ችሎት ውጪ በልዩ ችሎት እየሰራ መሆኑንም ጠቁሟል። በጠና ታመው በሕክምና ሲረዱ የቆዩት የቪየትናሙ ርዕሰ ብሔር ትራን ዳይ ኳንግ በ61 ዓመታቸው ከዚህ ዓለም በሞት ተለዩ። ፕሬዝዳንት ኳንግ አገሪቷን ለ5 ዓመታት እንዲያስተዳድሩ በ2008 ዓ.ም ተመረጡ ወደ ስልጣን መውጣታቸው ይታወሳል። እንደ AFP ዘገባ ፕሬዝዳንቱ በቆራጥ የኮሚኒስት ፓርቲ አባልነታቸው፣ በጽኑ አቋማቸውና ለተቃውሞ ድምጾች ባላቸው ውስን ትግስት ይታወቃሉ። ፕሬዝዳንቱ ከዚህ ቀደም የአገሪቷ የፖሊስ ኃይል ኃላፊ ሆነው አገልግለዋል። የሶሻሊስት መንግስቱ ሁሉንም የማህበረሰቡን እንቅስቃሴ በሚቆጣጠርበት አገሪቷ ውስጥ ሁነቱ በፖለቲካው ላይ ትልቅ ለውጥ ያመጣል ተብሎ እንደማይጠበቅ ተዘግቧል። ፕሬዝዳንት ኳንግ ከአንድ ወር በፊት በኢትዮጵያ የ3 ቀናት ጉብኝት ማድረጋቸው ይታወሳል። ፕሬዝዳንቱ ባለትዳርና የ2 ልጆች አባት ነበሩ።